ወዳጆች እንዴት ናችሁ? በእያላችሁበት ሰላማችሁ ይብዛ። ሰላም ሰላም ብላለሁኝ። እንግዲህ ይህ የምታዩት አካባቢ 4 ኪሎ ነው። በነገራችን ላይ 4 ኪሎ ብራና ሰላም ማተሚያ ቤትን ማያውቀው የለም። ያ ህንፃው በነገራችን ላይ ራሱ የ4 ኪሎ ብራና ሰላም ማተሚያ ቤት ነው እና እዚህ ጋር ፋውንቴን ተደርጓል። በጣም ሰዎች አረፍ የሚሉበት ቦታ አለ። የምንተክለው ለቀጣዩ ትውልድ ነው የሚል ስሎጋን ይታያችኋል። እዚች ስር እቺ ካፌ ነገር ናት፣ የመንገድ ካፌ ናት እና ቡና የጀበና ቡና አለ። ይህ ወዳጅ ወሰን ሰገድ ነው። ከሱ ጋር እንግዲህ ወክ እያደረግን እስከ ፒያሳ ድረስ ልንሄድ ነው ቀጠሯችን እና ለእናንተም ለማሳየት ጭምር ነው። እስቲ እንየው አብረን እንጓዝ ብለን ነው። በጉዟችን ብዙ ነገር እንደምታየው ተስፋ አደርጋለሁ። ባላያችሁት መልኩ እናሳያችሁ ብለን ነው። ከሚያሰኙት ነገሮች አንዱ የግራና ቀኝ እንቅስቃሴ ነው እንጂ እንትን ብቻ አይደለም እያልኩ ነው። ግራና ቀኝ እንቅስቃሴ ነው። ከዚህ ቀጥቶ እዚህ ጋር ገብቶ ይገበያያል። ከዚህ አሁን የሚባሉ ማድረግ ምንድን ነው? አይ ነው እኔ አሁን እዚህ ጋር ያለው የከተሞች አለማ ልማት ከሚያደናቅፍ ሰው ጋር ሆኜ እኮ እንትን አልኩኝ፣ መቅረጽ አልቻልኩም። ወይ ወዳጅ እንኳን ተያየ። ሰላም ነው እንዴ? እንዴት ነህ? ኑርልኝ ኑርልኝ። ቃል በባዶ ለያዛት ነው። የሆነ ሰዓት ደግሞ ትቀላቅለናል። መጀመሪያ ላይ እኔ እንደውም እንትን ብዬ ነበር። ከወሰን ጋር ክርክር ላይ ነን። ወሰኔ የሚለው እዚህ ጋር ቤት መስራት ይቻል ነበረ፣ ነዋሪዎች መኖር አለበት፣ ሱቅ መኖር አለበት፣ እንቅስቃሴ መኖር አለበት ነው የሚለው። እኔ ደግሞ እንዴ ወንዝ ላይ ቤት ይሰራ ስላለው ይለዋለሁ። 3000 ቤት ነበር እኮ እዚህ ይለኛል ወሰኔ። እኔ እውነቱን ለመናገር እዚህ ወንዙ ጋር በፊት የነበረው ቤትም ጥሩ አልነበረም። አሁን ድጋሚ ወንዙ ጋር ቤት ይሰራ የሚል እምነት የለኝም። እስቲ እንዲው ለማንኛውም አሁን ይህን እንግዲህ እዚህ ጋር ምንም ነገር እንዳታወራው ስል አይ በጣም እንደዚ ሰባ ደረጃ ነ ከየት የተፈናቀሉ? ሰዎች ለጊዜው ማረፍ ለጊዜው እዚህ ጋር ጀለሶች ዞሮ እየሾፉኝ ነው። እኔን ነው ወሰኔን ነው? ፍሬንድ እንተዋወቃለን። ሰላም ይብዛ አባዬ። ለማንኛውም እንግዲህ ከወሰኔ ጋር በጣም ሞቅ ያለ ውይይት ነው እያደረግን ያለ ነው። ወሰኔ በነገራችን በጣም ታዋቂ ጋዜጠኛ ነው። እኔ በጣም ቀናነቱን እና አሚን በጣም ብዙ ፖዚቲቭ ሀሳቦች ያሉት ወንድማችን ነው እና በተለይ እንግዲህ ቀደም ሲል ትከራከር ነው እዚህ ጋር ሰው ቢኖር ጭራለሽ ፒያሳ የሚል ቁጭት አለው። እውነት ነው። እውነቱን ለመናገር እኔም እሱን ፊል አድርጌ ያለሁኝ እዚህ ጋር በተለይ ወንዙ ዳርዳር ላይ በጣም በርካታ ሰዎች ነበሩ እና አንዳንዶቹ በነገራችን ላይ ቤት አላገኙም ብሎ እየነገረኝ ነው። እዚህ እዛ ጋር የሚታያችሁ በርቀት አንድ ህንፃ አለ ከ40 ደረጃ በላይ እና እሱ ጋር ትምህርት ቤት ነበረ እና እዛ ትምህርት ቤት ውስጥ እስካሁንም ሰዎች ተጠልለው እየኖሩ እንደሆነ ነግሮኛል። ስለ ሁኔታው በደንብ ስለሚከታተልና ስለሚያቅረው ወሰኔ ለዚህ ጉብኝት ለዚህ ጉዞ በጣም ሁነኛ ሰው ነው ያስኩት በነገራችን ላይ እና ሀሳቡን በቀጥታ ነው የሚናገረው። በቃ የመሰለውን ነገር በደንብ ነው የሚያወራንና በጣም
ጥሩ ውይይት ነው እያደረግን እየሄድን ያለ ነው። በነገራችን ላይ እየቀረጸን ያለው ቴዎድሮስ አያሌው ነው። ቴዲ ወልዲያ አንበሳዬ ቴዲ ይመችህ። በጣም በጣም ግሩም ካሜራማን፣ እንዴት አያችሁት? አረ ለቴዲ ላይክ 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 ወዳጆችና ጉዟችንን እንግዲህ በዚህ መልኩ እንደቀጠልን ነው ለማለት ነው። ይሄ ድልድዩ ነው በነገራችን ላይ ራስ መኮንን ጋር ያለውን ድልድይ ታውቁታላችሁ። እቺ በብረት ነገር የምትታያችሁ ምንድናት መሰላችሁ? እዚህ ጋር ወንዙ እንዲታይ ተደርጎ በመስታወት መሸጋገሪያ ድልድይ ይሰራል ተብሎ ነው የሚጠበቀው። ሁለት አይነት አማራጭ አለ። አንዱ ጋር ይሄ እኛ የምንሄድበት ነው አሁን በዚሁ መልኩ የሚሆን ነው። እዛኛው ጋር ደግሞ በመስታወት የሚሆን ወንዙ የሚታይበት አማራጭ ድልድይ ይኖራል ማለት ነው። የሆነ ደስ የሚል ነገር ይኖረዋል አይደለ? የሚያምር ነገር ይኖረዋል ብለን እናስባለን። እዚህ ጋር የሆነ ነገር አየሁ አባዬ። እንድና ለውዝ አልበላም በነገር ብሞት ልጄ ፒናት አለርጂ ስለሆነ እኔም ጠልቻለሁ። እዚህ ጋር ግን እንትን ነው ሽምብራ ዱቤ ገዛው 10 ብር አደኝችን። በነገራችን ላይ ቆይ አሳያቸዋለኝ በኋላ ላይ እና ሶ ሽምብራ ቆርጠም እያደረግን ለመሄድ ነው ሀሳባችን። ፒያሳ እቺ ስንት ናት መሰለ? 10 ብር። የ10 ብር እንግዲህ ሽምብራ ዱቤያችንን ገዝተን ቆርጠም እያደረግን ለመሄድ ነው እቅዳችን። ጉዞን ቀጥለናል። ውይይታችንም ጭቅጭቃችንም ቀጥሏል ማለት ይቻላል። ሰዎች አሉ፣ ነገር ግን ፒያሳ እንደ ድሮዋ ሰው አላት ማለት አይቻልም። ያው የታወቀ ነው፣ አካባቢው ላይ የነበሩት ሰዎች ኦብቪየስሊ በጣም ተጠጋግቶ የነበሩ ናቸው። ሰፈሯ የነበረው እዚህ ወንዝ ስር ራሱ በርካታ ሰዎች ነበሩ። ይሄ እንግዲህ ወንዙ ነው በነገራችን ላይ ዳርዳሩ። ሌላው ልቁን ያሳሰበኝ የዘንባባዎቹ ነገር ትንሽ የሚያሳስብ ይመስላል። ለዚህ አዲስ አበባ ወይዘር ይሆናሉ አይሆኑም የሚለው ራሱ እያጠያየቀኝ ነው እያየሁ ያለሁት። አንዳንዶቹም ሰበር ብለው ያያችሁት ይችኛዋን ዘንባባ ለምሳሌ ተመልከቷት፣ እንደዛ እያየው ነው። ለማንኛውም ግን እንዲህ ውበት ግን አላቸው፣ በጣም ያምራሉ እንደምታዩት ማለት ነው። ሶ ሰዎች ወካ ያደርጋሉ በዚህ ጋር ምንም እንኳን ፒያሳ ጭር ያለች መልክ ቢኖራትም በተለይ ከተለመደችው አንጻር ማለት ነው። በነገራችን ላይ ጭር ያለ መልክ ቢኖራትም ግን ያው ሰዎች አሉ እንደምታዩት፣ ወክ የሚያደርጉ ሰዎች አሉ። ለቴዲ ሽምብራ ልሰጥ ፈልጊያለች። ቴዲ ሽምብራ ሽምብራ ሽምብራ፣ እስቲ ያሳይ። ኧረ ቴዲ አልተሻልክም ካሜራ በናት። ሶ ጉዟችን እንደዚሁ ቀጠለ። ይሄ ወክ የቱ ጋ ነው የሚያልቀው አብረን እናያለን። ሁላችሁም በዚህ ወክ አብራችሁን ሆኑ። እንዴት እያያችሁት ነው? ኮመንት ላይ እስቲ አስተያየቶቻችሁን አስቀምጡልን። እስቲ እንዴት አያችኋት ፒያሳን? በዚህ አጋጣሚ አብዛኛዎቹ የአዲስ አበባ ህንፃዎች ወደ ግሬይ ቀለም፣ ግሬይና ነጭ ቀለም የመለወጥ ነገር ያላቸው ይመስላሉ። ብዙዎቹ ቀለማቸው ግሬይ እየሆነ ነው። የሚያምር ነገር አለው፣ አይደብርም። አንድ ሰሞን ግሬ ይሆናሉ ተብሎ ሲባል ነበረ። ትዝ ይላችሁ ከሆነ አዲስ አበባ ከተማ ውስጥ ያሉ ህንፃዎች ግሬ ቀለም ሊቀቡ ነው ተብሎ ምን ማለት ነው ምናምን ብለን ትንሽ አስተያየትም የሰጠን ይመስለኛል። ግን አሁን ሳየው ግን ግሬ በነጭ ምናምን ይሄ የምታዩት ነው ህንፃው ይታያቸዋል። የሚያምር ነገር አለው። ለማንኛውም አዲስ አበባ ግን ማጠቃላይ እያማረች ይመስላል ወዳጆች። እያማረች ይመስላል ነው ወይስ አምራለች ነው ብላችሁ የምጠይቁ ወዳጆች እንደምኖሩ ይጠረጠራል። አይ እያማረች ነው፣ ምንም መዋሻሸት አያስፈልግም። እዚህ ጋር ኪሎያችን እየተመዘነ ነው። ወሰን ስንት መዘነ፣ አቤ ስንት መዘነ የሚለውን ቴዲ ስላልደረሰብን አላሳያችሁም እንጂ እና ቴዲ ያላሳየውን ታዲያኛ ምን ብለን እናገራለን? ግን ተመዘንን። ሚዛን ስንት ነው አልኩት፣ አይ ቲንክ 10 ብር ነው መሰለኝ ያለኝ። እሱንም እንደዚሁ ክፍያችንን ፈጽመን ጉዟችንን እንቀጥላለን ማለት ነው። የሚያምር ቆይታ ነው። እንዴት አያችሁ ትላለች። ሳይክል ሌን አለ፣ የወክዌ አለ፣ ያ ደግሞ የመኪና ዌ አለ። በአጠቃላይ
አይቲንክ የሚያምር ነገር እያያችሁ ይመስለኛል። እና በዚህ መልኩ ደግሞ ማን አሳይታችኋል? ማንም አላሳያችሁም በነገራችን ላይ። እና እኔ ይህንን ለማድረግ በጣም በነገራችን ላይ በጣም ፍላጎት ነበረኝ። እና ይህን ስላደረግኩ በጣም ለእኔ ደስ ብሎኛል። ይሄ በጣም ምርጡ ፕሮጀክት የበሉት። እና ስመጣ አዲስ አበባን ሳስባት የመጀመሪያው እንዲህ ነበር ያሰብኩት። እዚህ ጋር እንግዲህ አንዱ የወሰን በጣም የወሰኔ ጥቅማ ጥቅሙ አካባቢውን በደንብ ሲከታተል ስለነበረም እዚህ አካባቢ እያለ ነበረ፣ ቆይ እዚህ ጋር ነው በደንብ ማሳያችሁ ልኮ ነው እያለ ነበረ። እና አንድ ሰሞን ቅርስ ቤቶች ፈረሱ፣ ፒያሳ ቅርሱ ፈረሰ ምናምን የሚለውን በቅርስነት የተመዘገቡት ቦታዎች እንዳልፈረሱ እየጠቆመ ነበረ። አሁን የምንሄደው ወደዛው አካባቢ ይመስላል። ጋሼ እንደ ዞሮ በደንብ ነው እያዩን ያሉ አንዳንዶቹም ቪዲዮን ድጋሚ ሳይሆን እያየሁት ያለሁትና እሺ፣ በዚህ ጋር እንግዲህ ወካችን ቀጥሏል። የአማረ ወክ ነው እያደረግን ያለ ነው። በዛ ጋር ይታያችኋል። እነዚህ ለምሳሌ ያልፈረሱ በቅርስነት ስለተያዙ እንደሆነ ነው የወሰኔ ጥቆማ ያሳየን ማለት ነው። ምናልባት አጠገቡ ጋር ጠጋ ስንል የተጻፈም ነገር አለ። ያ ቅርስ ቤት ምን እንደነበረ፣ በፊት ምን ይባል እንደነበረ፣ በስንት ዓመተ ምሕረት ሲሰራ እንደነበረ ወይም ደግሞ በስንት ዓመተ ምሕረት እንደተሰራ ጨምሮ እንትኖች አሉት። አንዳንዶች ሰዎች ዞር በለው ይሄ ሰውዬ የት አባቱ ነው ማውቀው የሚሉ ይመስለኛል። አንዳንድ ሰዎች ተጠራጥረናል። እሺ፣ የት ነው ማውቀው ካላችሁ አቅና ሳቅ ላይ የምታውቁን ከሆነ ላይክ አርጉ፣ ሼር አርጉ ለማለት ነው። ልቁኑ በዚህ ጋር የአድዋ መታየት ቴዲ አሪፍ ካሜራማን ነው ነገራችን ላይ እና አድንቅ ያለውኝ። እዚህ ጋ እንግዲህ ሸዋ ሆቴልን አለፍን። 1967 ጀምሮ ነው ሲሰራ የነበረው ሸዋ ሆቴል እና በመሀል ደግሞ የአድዋ በዛ ጋር ተጮልቃ ስትታይ የሆነ ውበት ነገር አላት። ሲጠጉት ካለው የበለጠ ደግሞ በተለያየ አንግል ሲታይ ብዬ ነው። በነገራችን ላይ አድዋ ፕሮጀክትን ውስጡን በደንብ የምናይበት ሌላ ቪዲዮ አለን። ቪዲዮ ትንሽ ረዘም ብሎብን ኤዲት ማድረጓ ትንሽ አድክማን ነው፣ ግን በጣም የሚገርም አይነት ፕሮዳክሽን የምናመጣላችሁ ነው የሚሆነው። በትዕግስት ጠብቁን። እቺ ሞባይል ስለሆነች ነው አጠር ያለችው። ሁሌም በሞባይል ቅረጽ እንደዚህማ ከሆነ እንደምትሉ ይጠረጠራል።
የቤት እንስሳት ባለፈው አንድ ወዳጃችን ዘሪሁን አቤ ባክን መንገድ ላይ ያሉትን የቤት እንስሳት የሚሰበስብ አንድ ድርጅት ለመፍጠር ሞክር እያለ ነበር። ዘርሽዬ በጣም ይቅርታ አድርግልኝ፣ እንግዲህ አልቻልንም። እቺ አለም ካፌ የምትባል ነበረች እዚህ ጋር እና እሷ መስላኝ ነበረ፣ ለካ አይደለችም። አረ ፈርሷል፣ አለም ካፌ እዛ ጋር ነበር ፈርሷል አለኝ። እልቁኑ እዚህ ጋር ቅርስ አለ አለኝ። ወሰን ሰገድ ና ይኸውልህ ተመልከት አለኝ እና እዚህ ጋር የሚታየው ለምሳሌ ቁርዳሴ ንግድ ቤት ለጃንሆይ ቀዳማዊ ኃይለ ሥላሴ የገበርዲን የክብር ልብስ ለመጀመሪያ ጊዜ የሰፋ ባለሙያ ነበሩ በ1901 በኢትዮጵያ ዜብራ በመሻገር ላይ ነን። በነገራችን ላይ ከዜብራ ጋር በተያያዘ ወደፊት አንድ ፕሮግራም መስራት በጣም ከምፈልገው ነገር አንዱ ነው። አሁን ተመለከታችሁኝ፣ እኛ እዚህ ዜብራ ላይ እየተሻገርን መኪኖች ይሄዱ ነበር። እኔ የምኖርበት እንግሊዝ ሀገር ዜብራ ላይ ሰው ካለ መኪና አይሄድም። በነገራችን ላይ እንኳን ዜብራ ላይ አይደለም፣ አፕሮች ስታደርጉ ወደ ዜብራ መኪና መሄዱን ቀጥ አድርጎ ያቆማል። እና ከጣይቱ ቀጥሎ ሁለተኛው ሆቴል ነው ይለኛሉ ወሰን ሰገድ እዚህ ጋር ያለውን እስቲ አብረን እናየዋለን። እሱን ደግሞ ምንድን ነው እሱ የሚለውን የምናየው ነው የሚሆነው። ወርቅ ቤቶች በነገራችን ላይ እዚህ ጋር አሉ። አሁንም አራዳ ክፍለ ከተማ ወረዳ 5 የቤት ቁጥር 02 ናት። በ03 04 05 06 07 በስቴሪዮ ክለብ የሚታወቅ ታሪካዊ ህንፃ ነው። 1920 ላይ ነው አራዳ ክፍለ ከተማ ወረዳ የአፄ ኃይለ ሥላሴ በጎ አድራጎት ድርጅት ሄርሞን ሆቴል 1940 እንዲህ እያለን ጉዟችን እንግዲህ ቀጥሏል። በዚህ አጋጣሚ እንግዲህ እላያቸው ላይ እንዲጻፍ መሆኑም ራሱን የቻለ ለእኔ አዲስ ነገር ነው ብቻ ሳይሆን አሪፍ ነገር ነው። ቅርስ ቤቶች ቅርስ እየተባለ ተጽፎባቸዋል። ይሄ በጣም ደስ የሚል ነው። እንግዲህ ወደፊት ደግሞ እንግዲህ ቅርስ ተብሎ የሚመዘገበው ድንቁ፣ ብርቁ፣ ሽብርቅርቁ እና ውቡ አድዋ ጋር እየደረስን እንገኛለን። አድዋ ስር እና እዚህ ጋማ በአቅላባ ቤት ጋብዝሃለሁ ብሎ የነበረ ወሰን ሰገድ እስቲ ከተሳካለት እንሞክራለን። የዜብራ ላይ ማቋረጥ ያው እንግዲህ ተጠንቅቀ ነው አባዬ፣ ግራ ቀኝ አይተህ ነው እንዳታስገጭኝ። እጄን ይዞ ነው ያሻገረኝ ወሰን ሰገድ፣ በአደራ ነው ያሻገረን። ዜው መኪኖቹ በጣም ነው ያስቀው። እንደዚያ አይደለም መሆን የነበረበት እና ዜብራ ላይ አትሊስት እግረኛ መከበር ነበረበት።
ቃል የምገባው ነገር እስቲ ከዚህ ፊት ማስቤው ስለነበረ ነው። እንግሊዝ ሀገር ዜብራ ስሻገር ተቀርጬ ልለጥፍላችሁ ላሳያችሁ ሞክራለሁኝ። ቀብረር ብላችሁ ራሱ ብትሻገሩ ቆመው ይጠብቋችኋል። ዜብራ ላይ ከሆናችሁ ወደ ዜብራም ከቀረባችሁ ማንም ሰው መንገዳችሁ ላይ አይመጣም። እንዳልኳችሁ እዚህ ጋር ወደ ባቅላባ ቤቱ ጋር እየሄድን ነው። ባቅላባ ቤት ከዚህ ፊት ለፊት ነበረ ድሮ። አሁን ግን እዚህ አድዋ ሙዚየም ውስጥ አድዋ መታሰቢያ ሙዚየም ውስጥ ባቅላባ ቤቱ እንትን ተሰጥቶታል። እየጠቆመን ነው። ወሰን ሰገድ እዚህ ጋር ነው ያለና ናናና ጋብዝሃለሁ አንተማ ቆይ ያለቅ እያለ ይመስላል። እየሄድን ነው ወደዛው ማለት ነው። እንግዲህ እስቲ እናያለን፣ እስቲ እንገባለን፣ እንበላለን፣ አንበላም የሚለውን አብረን የምናየው ነው የሚሆነው። እስቲ ወደዛው እየሄድን ነው። እዚቹ አጠገብ ፊት ለፊት ነው በነገራችን ላይ ያለችው ባቅላባ ቤቷ። ባቅላባ ቤት መኮንን ባቅላባ ቤት ነው የሚባለው አይደለ? መኮንን ባቅላባ ቤት በነገራችን ላይ መኮንን ፒያሳ ባቅላባ ቤት ብዙ ቦታዎች አለ። ተመልከቱልኝ አባዬ፣ ይሄ እዚህ ጋር የምታዩት ይሄ ወረፋው ሰልፉ እሱ ነው። ይሄ ይሄ ሁሉ ሰው ባቅላባ ቤት ጠባቂ ነው። አረ ቆይ ቅርብን ተባብለን ነው ቀደዳችን እንቀጠልም ማለት ነው። እና እዚህ ጋማ ዴዴ በጣም ከባድ ነው ወረፋውና እሱ መግባት የቻልን አይመስለኝም። ወደ ሌላ ቦታ ሳናሳልጥ አንቀርም። እስቲ ጠጋል ነው እስቲ በወሬም ይዘናል ደግሞ ደህና ጨዋታ ይዘናል። እስቲ ጠጋን በለው እስቲ ጠጋን በለው። እንዴ ትንሽ አይሆንም አይሆንም አይሆንም። ከዛ እንግዲህ ባቅላባ ቤቱን ትተን ወደ ጉዞ ወደ መኮንንን ትተን ማለት ነው መኮንንን ትተን ወደ ቼንትሮ ሆነ ማለት ነው። ጉዞ ወደ ቼንትሮ ሆነ። እያዘገምን ነው። ከአራት ኪሎ ጀምረን ነው እንግዲህ ወዳጆች። እንዴት አያችሁት? በነገራችን ላይ ጉዟችን እንዴት አያችሁት? ጥቂት ደቂቃዎች ናቸው የቀሩን። አይዟችሁ፣ ደከማችሁ እንዴ? ኧረ አይዞን አይዞን አይዞን። ላይክ ይደረግ፣ ሼር ይደረግ ወዳጆች። አስተያየት መስጫ ላይ አስተያየቶቻችሁን አስፍሩልን። ሰፈሩ ምን ያህል አዲስ ሆነባችሁ? ቲንክ ለብዙዎቻችሁ ተቀይሮባችኋል ብዬ አስባለሁኝ። ለማንኛውም ደረጃዋን ወርደን ወካችን እያደረግን ነው። ቴዲ በእውነት በጣም አመሰግኖት የሚገርም አይነት ቀረጻን ያደረክልን። ሶ እየወረድን እንገኛለን። በዚሁ ጋር አድርገን እንግዲህ ተሻግሮ ነው ያለው አይደለ? እንትን ምንድን ነው ስሙ እንዴ? መኮንን፣ አረ መኮንን ካፌ ጥፋ። መኮንን በአቅላባ ቤትማ አባዬ ወረፋ ወረፋ አይደለም። ረረር ልጅ አልተሻለ በረ ካሜራ ረ ካሜራ ቤቱ ጋን የቀረጸ ነው ባካቸው። ይህም የገርም ነው። እዴ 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 እዚህ ጋር ተሻግረናል እንግዲህ ወደዛ ነው። ፊት ለፊቱ በነገራችን ላይ ሲኒማ ኢትዮጵያ ነው ወዳጆች። ሲኒማ ኢትዮጵያ ታውቁታላችሁ ሁላችሁም ተብሎ ይጠበቃል። ቼንትሮ ቼንትሮ ትዝታ ያላችሁ እኛ ዝም ብለን አለፍ ያልና ስቺ ቼንትሮ ናት በነገራችን ላይ አይደለ። ፊት ለፊቷ ሲኒማ ኢትዮጵያ አለ። ሲኒማ ኢትዮጵያ ጋር ያለው ካፌ ጋር ነው መሄድ የፈለግ ነው። እና ካፌ ነገር ነበር አንድ ሰሞን እና አሁን ምን እንደሆነ አላውቅም። እዛ ጋር ነው መሆን የፈለግ ነው። ስቺ ቼንትሮ ናት እያልን ትዝታ እያወራ ነው። እኔ እውነቱን ለመናገር ቼንትሮ ብዙ ተጠቃሚ አልነበርኩኝም፣ ግን የታዋቂ ቦታ ናትና እዚህ ጋር እንግዲህ እየተሻገርን ነው። ተሻግረን በዛኛው ጋር እየሄድን ነው። ወሰኔ በጣም ፕሮቴክቲቭ ነው። የእንዳየት ጣ ነው ይጠብቀን እጃችንን ይዞ ደረስን ማለት ነው ወዳጆች። አጠቃላይ ከአራት ኪሎ ፒያሳ እዚች ጋር ነው ሻይ ቡና ብለን የተለያየ ነው። በአጠቃላይ እንግዲህ ከአራት ኪሎ ፒያሳ የነበረን ጉዞ ይህን ይመስላል። እንዴት አያችሁት?
በእናታችሁ ኮመንት አድርጉልኝ፣ ሼራችሁንም ማየት ፈልጋለሁ። ሼር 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 ይደረግ። በአዲሷ ከተማ ህዝብ እንኳን ደስ አለህ። ከአዲስ አበባ ጋር አብረህ ታብባለህ። የጣይቱ ምርጫ ሁለቱም ደነቀን ደነቀን ደነቀን። ከቦታ ፊንፊኔ ከወንድ ምን ይልክ